ናገሬን ይደኛል። ማን እንዳገር ናገሬን ይደኛል። በላይነሽ ታይ ይባላል። ወይዘሮ በላይነሽ የት ሀገር ነበር የቆየሽው? አንቺ ሳውዲ ለምን አክል ጊዜ ቆየሽ? 3 አመት ተሁለት ወር ቆይቻለሁ። በህጋዊ ነው በህገወጥ ሄድሽው? አይ ዝሮ ዝሮ በህገወጥ ነው። መቼም እኔም ቤት እዚህ ደካማነትም ስላለኝ እንደገናም ደግሞ ልጅም ስላለኝ አረብ ማለት እኮ በጣም ከባድ ነው አስተሳሰባቸው። አሁን ሳቅ ብላ ነግራሽ እንደው በቃ በሰላም ነሽ እየሰራሽ ይያለ በደቂቃ 6 ወራት ቆይቻለሁ። ሲሰራቸው ሲያፈርሳቸው የሚሉ ሰዎች ናቸው። አንዴ ሲናገሩሽ አንዴ ምን ሲሉሽ እና በጣም ከባድ ናኝ። ወዲው እንደሄድኩኝ በ10 ቀኔ ነው ምናምን 10 ቀኔ ሆነኝ በ3 ቀኔ ነው ቤት ይቀየራል የሚባል። ከዛ እንዳለ ቤቱን ከፍታ ስታሳየኝ ይሄን ማጽድቼስ ምን ይሰልቀዋል እንኳን እዚህ ቤት ሰርች አልኩና ቁጭ አልኩ። አረበኛ አልችልም። አሁን ተወስደኛል ስናሰት ወይ ተወስደኛል ኢትዮጵያኖች አሉበት። እኔ አረበኛ አልችልም ቋንቋ ያኔ ስቶስደኝ በቃ እኔ ቤት መቀየር ነው የምችለው። እኔ እዚያ ቤት አልሰራም። አረ በጣም ከባድ ነው ያለ ቤተሰብ ራሱ ስላተኝ የሰራሽውን ሰርተሽ የደከመሽን ትተያለሽ እንጂ መቀየር የለብሽም። እኛም ብርጥ ለና ያመጣንሽ ኢትዮጵያ ነው። አሁን ባስቸኳይ ምናገባሽ እንጂ ከሌላ ቤት መቀየራች መጨረሻ ላይም ደግሞ አሁንም ተወስደኛለች። ሰራና እኔም ቋንቋ አልችልም። በቃ ዝም ብለሽ 24 ሰዓት ነው በቃ ሌትም ደግሞ ያኔማ ጭራሽም ቋንቋ ማልችልም ምንታ የሚባል ነገር መቀመጥ የሚባል ነገር አይታወቅ። 24 ሰዓት ስራው የግን እንዲሁ በቃ ራሴን ችዬ እኮ ቁጭ ማለት አይወድኝ። ሂጄ ምንታ ክፍሌ ከገባው እንዲሁ ዝም ብዬ ሂጄ ውድቅ ነው በቃ ሌላ ነገር የለም። ከጓደኛዋ ቤት ወሰደችኝ። አስፈጋታለች ደግሞ ሰራተኛ የላትም። እዚያ በኋላ ያስተስፈጋኝ ይሄንን በቃ በኃይለኝነት ልጅዋ መጣና እየሰራው እንዳለ ምን ነው ንቀጣለብኝ። መጨረሻ ላይ ሲያስደነግጠኝ ማለት ነው ቀና ስልስ እሱ ነው እዚያ እንዳለ ፈረስኩ። መጨረሻ ላይ ለካ አስባቢያት አስደንግጧት ጨቁኗት የሸበተ ዳቦ ማለት ነው የሸበተ ዳቦ ሰው የማይበለው ዳቦ አድሬ ጦቤን አድሬ ማልዳ ከሻይ ጋር ሰጠች። ያቺ ማለት ነው የወንድሟ ሚስት ትመስለኛለች። ግብዣ ይጠራራሉ ኳል ሀለምርኩ በኋላ እዛ ቤት እንሄዳለን። እዛ ያቸው ያንን እንደዚህ አርጊክ ምሳረገው ያ ዳቦ የሸበተ ነው እንደዚህ ተያይዟል። ግጥም አረኳን ወርኩና ወጥቷን ጠጥቼ ዋል እዚህ እየሰራው ማለት ነው። መኪና ራሱ አሳጥበውኛል። እዚያ የመጅልሳቸው የምናቸው የጽዳታቸው እንዳለ በቃ ሰራተኛ የላቸውም የማሸገያን ሁሉ አስፈግታኛል። መጨረሻ ላይ በ4 ቀኔ ነው በ5 ቀኔ መጠይዛኛል። አሶ ቤት ወሰደች ሌላ ቤት ልሂድ እንዳልን ነው እና ማንን ብለሽ ትንትንት ያለሽ አያወጡሽም። ስራ በጣም ብዙ ነው። እነሱ ብዙም ሰራተኛ ያገውም እኔ ከባልቴት የተነበር ገብቼ የነበረ እህቶቿም የቶቿ ልጆችም ሁሉም ከዚያ ነው ረፍት የሚያደርግ። ሰራተኛ ብዙ አያገቡም ሳውዲ እና እነሱም ረፍት ስለሚያደርጉ የእነሱ ህጻናት ልብሳቸው ራሳቸው የራሳቸው ሻወር ሲወስዱ የእነሱ ምግብ መስራቱ ቤት ማጽዳቱ ሁሉ ስራ ነው የሚሰራው። ወደ 30 ስንት ናቸው ራሱ ትልልቆች እንኳን ከህጻኖች ሌላ ከነ ቤት። ከዛ ግን ሲጀመር ሁሉም በያፉ ለሚጠራኝ አንዷ ፈትላለች አንዷ ምግብ ትላለች አንዷ ይሄን ስሪድ ትላለች አንዷ ይሄን የምትሰራ አንዷ ይሄ ያሰራ እና ብዙ ነው በቃ በጣም ሲሰማኝ የኔ ኮ ማዳም ስንት ነው በቃ ስንታችሁ ነው የምታዙኝ? እኔ ኮ ከኢትዮጵያ መጥቼ ከዚህ 24 ሰዓት እንደቆምኩ አሁንም ኢትዮጵያ ልገባ ነው ብላታል ሰትወየን። ትክክል ነሽ በቃ አንቺ ኮ ጥሩ ነሽ ትላለች። ግን ደሞዝ ምዞቅ መጨመር ቀርቶ የኔን ራሱ አጠራቀው አይሰጡ ብቻ እኔ እንዳልጠፋባቸው ስልክ ምን ማዋራት የለም። ድመጣ የነበር በ2 አመቴ ነው እናቴ ደካማ ነች። ልጄን በ6 ወሯ ነው ትቻት ሄድኩት። በቃ ሁኔታው ምን እዚህ ሰርቼስ ምን ለውጥ ኖረ? ምን እንደውጥ የለውም። ሀገሬ ላይ እንኳን ብሰራ እዚህ እየተንገበገብኩ እግሬ እያበጠ በዚህ ራሱ ቆም ይሄ ላይ ቆሜ ስለሙል በዚህ ያብጣል ጎኔ ላይ ማለት ነው። ምርመራ ላይ ራሱ መረመራውን ጤናማ ሆኜ አልገኝም እላለሁ ራሴ በውስጤ ማለት ነው። ስተኛ ራሱ እግሬ እንዲህ ወደ ላይ ከሶፋው ላይ እግሬ እንዲህ አቁሜ ነው መተኛ። እንደዚህ ብዬ በጎኔ መተኛት አልችልም ቁሜ ስለምውል ማለት ነው። እነሱ እንግዳ አለባቸው። ከዚያው ጭራት ሰርቼ አብልቼ አጽድቼ ሁለመነውን አሰናድቼ ሁሉ ነገር ሰርቼ አንደኛው ልጅ ያደውሎ ከውጭ ጓደኞች ያደላበላ ነው 12 ደሮ ከትክታ ከፍሪጅ ገባ ማለት ደግሞ ድንጋይ ነው። ያንን በፋስ ነው የምፈረክሰው። በፋስ እየፈረከስኩ ልክ 3 ይሄ የደድሽም ደገጀራ ያለ መርቴሉ ነገር 3 በድሻለሁ። በአምስተኛው ሲበደሰት ውዬ ነበረች እየተቆረጠ እንግዲህ ብረት መቆረጥ ማለት ነው። ያን በእነሱ ድጃጅ ነው የሚሉት ይሄ ደሮ አደርሽ በፍሪጅ እንደዚህ ድንጋ ሆኖ ይመጣ ያን ስከሰከሽ ያን ድንጋ መፈረከስ ማለት ነው። 12 ደሮ ምፈረክስበት ያን ሰርቼ ምን ብዬ አሁን አርፋደው ስል ቀዴት ሙሉን ቅርፍ የለም ከነሱ ቤት አንዱ ሲልሽ ጨርሼ እንግዲህ ከመኝታ ክፍሌ ልገባ ነው ስትይ አንዱ ይሄን ስራ ተብለሻል ተደውሎ ይሄን ይልሻል። እና በጣም ስራ ብዙ አለ እና በ2 አመት የነመጣ ስል ሰዎቹ በጣም በቃ አንዲት ስሪላንካ ነበረች መናጥ የተረገበች ናት 3 ሞባይል ተገኝቶባት ተደብድባለች እና ኢትዮጵያኖችን ማስደብደባለ ቢትልና ሞባይል አላት ብላለች። እዛ ደግሞ ሞባይል ኑሯስ ምንድነው ስትላት
አይ ኩዌት ጠፋ ነው ትላታለች። ሰትጉይ ስትል ሲያዩኝ ስራዬን ሲያዩኝ ስራዬን ሲያዩኝ ስራዬን ከዚያ በኋላ ሳያያቸው እኔ አረበኛ በደንብ እችላለሁ። ከዚያ በኋላ ሰማቸው ነገራቸው እሳ እንደዚህ ነው እሳ እንደብድባት እሳ ምን እናርጋታ እኒ ሰዎች በቃ ለምንድን ነው የማይፈትሹ? ከሰትዌ ወንድም ቤት ሰራለሁ እሷ የሌለ ሲሆን ከውጭ ለምን ተሰራ? የሰትጉይ ከአንድ ቤት ሰራለሁ፣ ነገም ጁማ ከሆነ አንድ ቤት ሰራለሁ፣ ዛሬ ጁማ የኛ ከሆነ ደግሳለሁ። በቃ ርፈት የለም። ተደውሎ ምን ስራ ዛለች ነው ያንስ ጨርስ እዚያ ሂጅ ነው ያንስ ጨርሽ እዚያ ሂጅ ነው ስራው ማለት ነው። ለሸጋግርታለሁ በቃ እና እንደዚያ ስትሪያች ልጅ በቃ አይ እኒ ሰው በሰላም አላኩኝ በሰላም መድ ፈልጋለሁ። እንዲያውም አመት ደግምኩ አልኳሰት ወይ አመት ደግምኩ አልፈልጋውት ነው። ከዚያ በኋላ ልጅ ተውሸታም እንደሆነ ታወቀች። መጨረሻ ላይ ያው ደሞዝ ባይጨምሩኝ ምን ባይሉኝም ረመዳን ነው ለሽ ህጅ ተባልኩ። ረመዳን ዋለ ሁለቱ ልጆቿ ደግሞ አረጋጁ። እኔ ለመጣስ ማል ያረሳቸው ነው እሷ ሄዳ ሲባል ምንም መጨረሻ ጊዜ መሄድ አለብኝ እናቴ ነች ለሁለቱ በቃ መንጣት አለብኝ ልጅም በቃ ያለቀሰች ነው ስላቸው ሄደው አንዲት ያመጣሉ። እና ምግብ አልችልም ምናምን በቋንቋኔ ከኤጀንሲ ደርሻል ሪያድ ገብቼ ያለው ሲደውሉ ያቺ ልጅ አረበኛ ትናገራለች፣ ላንዱ ሲደውላት ኦሮሞኛ ትናገራለች፣ ትግረኛ ትናገራለች። ጨንቋታል የሰትጉ ልጅ። ሁለት እርጉዝ አላ ቤት እየሻለው አንዲት እኮ እንደ ዛሬ ልበር እንደ ነገ ነው የወለደችው እንደ ትናንት። ከዛ እንደዛ ብላ ስትጠይቃት አይ እኔ የሰራችሁትን እቃ አጥባለሁ፣ ልብስ ተኩሳለሁ፣ አጥባለሁ፣ ከዚያ ውጭ ጽዳት ነው እንጂ ምግብ አልሰራም ትላታለች። ከዛ በኋላ የሰት ወደ ውል ታረግና አረ መልሷት ትኬቱ ይታጣ ትደውላለች። ለካ እኔ አልሰማውም ጓዜን ይዤ ሄጃለሁ ቻው ብዬ ሄጃለሁ ጀንስ ውስጥ ገብቼ ማለት ነው። ከዚያ ውጭም ደውል ታረግና ሰውዬ ይሯሯጣል። ምን ልከይ ነው ብያለሁ። በኋላ ይመጡና ሻንጣቸው ማሽን ይገባና እንትን ተብሎ ይሄዳል። እኔ እዚያ በዚያን ቆራታች በዛ ሻንጤን አርጌ እዛ እህት ወደ ዛገጣ ጋር ይገታል ይቆም ያለው እኔ ይሄ መሄድ መስሎኛል። ያኔ ቢዞርልኝ እኮ እነሱም ይታሰሩ ነበር እዚሁ ላይ ባመለከት፣ ግን አልዞረልኝም። ይወጣል፣ ይገባል፣ ለካ ይደውላል። ምን ይደረግ እንግዲያማ ከትኬት ቆራጩ ጋር ተባብና አሳጥፍና ሌላ ጊዜ ትሄዳለች። እነዚህን አረሳ ተብሏል፣ ተመክሯል። የጨረሻ ላይ ሲመላለስ ሲመላለስ ነው የተባልኩ። ከዚያ ትኬት በላይንሽ ተባልኩ። አቤት። አይ አንቺ በሶስት ቀንሽ ነው የምትመጪው፣ ወረቀትሽ አልተስተካከለም አለኝ። ወይኔ እኔ ምንም እስከ ሶስት ቀን መቆየት ብቻ እንዴት እንደከበደኝ እንኳን ያን ያህል ያቆዩኛል ይመስለኝ። ከዚያ በኋላ እንዲሁ በቃ ክስም አልኩና ሲሄድ ልክ አዚህ አንስቼ የሄድኩ ነው የመሰለ ሰት ወይ ኑሬ የሄድኩላ ነው የመሰለ በጣም ደስተኛ ሆነኝ። እኔም አልገባኝም በሶስት ቀን ሄድ የል ሲደወል ሊስተካከል። ከዛ ስሰራ ስራዬን ይመካከራሉ፣ መጅልስ የገቡና ይነጋገራሉ በአረበኛ ሲነጋገሩ የስራዬን ተተውልና እነሱ አሁን ምን እንበላት አሁን ምን እንበላት በቃ አሁን ነገ እንግዲህ ሲደርስ ውሰዱ ስትል ምን እንበላት አይ ጀንሲ ስደውልልሽ ነምኖችሽ እንበላት ሲማከሩ ሰማሁ። መጨረሻ ላይ ውሰጅ ስለ ነገ አይ በቃ ኤጀንሲ እኮ ተዘጋ ትለኛል። ነገም ስል እንደዚያ ቤተሰቦች ሊቀበሉ ወጥተው እንግዲህ ልመጣ ነው ኤጀንሲ ገብቻለሁ ብዬ ሳበቃ እንደገና ቀርቻለሁ አልኳቸው። ያኔ እዚህ ይላቀሳሉ ራሱ በቃ እንግዲህ ማ በሰላማት መጣም ነው አተመለሰች ምናምን እያሉ ይጨናነቃሉ። ከዛ በኋላ ሲሄድ ሶስት ቀን እንደሆነ ሳዳምጥ ያለን ምንም አማራጭ አጣ። ዝም ብዬ በቃ ያልተደወለልኝን ያልደወልኩትን ዝም እያወራሁ በራሴ ጊዜ ከክፍሌ ሆኜ ማለት ነው እንደተደወለልኝ አድርጌ ማለት ነው መላ ፈጠርኩ። ከዛ መላ ስፈጥር ሄሎ አልኩ ዝም ብዬ እንደኛው አማርኛ ማለት ዝም ብዬ ቀበጣጠርኩና ወጣው። ከሰትጉዬ ያልኩት ራሱን አይታወቀኝም ለምን ተናድጃለሁ አለ ያስቀሩኝ ነው። ከዛ ወጣውና ሰትጉዬን በቃ አሁን ኢትዮጵያ ትልክኛለሽ አትልክኝም? ለምን ሰትጉዬ በጣም ሊደነገጠች አይኔ ፍጥጥ አድርጌ ሰደበት። በቃ ልጅሽ ታማ ሐኪም ቤት ስሙ አዲስ አበባ ይባላል አዲስ አበባ መታለች እና አገናኝ ብላቸው በቃ አንቺ ሀይምሮሽ ስራ ላይ ሰራም ነው ያሉኝ። እኔ ምንም ይሄ ሊሰራልኝ አልቻለም አልኩና ክፍሌን ቆልፌ ተኛሁ። መጨረሻ ላይ ማን ምግብ ይስርቅ አልበላም አልሰራም ምግብ ሳልበላ እስከ ስድስት ቀን ተቀምጫለሁ ከነሱ ማለት ነው። አልሰራምም አልበላም። ከዚያ በስድስተኛው ቀን አላካችሁኝ ብዬ ወንድሜ መንግስት ሰራተኛ ነው አዲስ አበባ ከመጣ ሊቀበለኝ አሁን ዶሩ ነው። መጨረሻ ጊዜ እንግዲህ በኤጀንሲ ነው የሚደወላችሁ በቃ ካላካችሁ ላኩኝ ካላካችሁ እንዴ በቃ ይሄ ሀገር ሰው ደህና ሰራተኛ በሰላም አትልኩም ምሬ ሰው የሚወላኪ እንገልሽ አልኳት። መጨረሻ ጊዜ ጥሩ ሰራተኛን የሚሰራ እናንተ ስለማትወዱ ለምን ለማትልኪኝ? እኔ ልጄ ታማለች በቃ ሀይምሮ አይሰራም። ከዛ ሻንጣሽ ና ውጭ ተባልኩ። ሻንጣዬን ከፊት ተመዝኖ የተመለስኩኝ ከዛ በኋላ ትከፍያለሽ 600 ብር ላይ እኔ ደመወዝ አለኝ ግን ችግር የለውም እኔ የምሄድ በሰማይ ላይ ነው ከልጆች ልደርስ እንዳልደርስም እችላለሁ መድኃኒዓለም ነው የሚያውቀው ስለዚህ እኔ ስለ ገንዘብ ችግር የለውም ምናምን ስል ሽማግሌው ሰውዬ የሰትዌ ባሏ ሽማግሌ ነው ከዛ ነው ያለኝ። ምንድን ነው ችግር? ሻይ እኔ ደመወዜን አልሰጠችኝም ግን እኔ ልጆችን ዘመዶችን ማግኘት ነው የምፈልግ እንጂ ገንዘብ የዚያን ያክል ነው አሁን ምንድን ነው ያለሽ ነይ ብሎ የሻንጣ ሀራም አለ ሰውዬው ምን ያደርጋል ሽማግሌው በስማ
ሲሆንም ስንት ስጦታ ነበርት ይችልሽ ከየትም እየሰራ እንዲችል ሊሰራተኛል ታገኝ ነው እንዴት የሻንጣ ተላታል እንዴት አሁንም ቢሆን እኮ ብታስከፋና አልሰራም ብትልም ልጅዋታ ማባን ምናም ብሉ ነገር ነው ተቆጣና ያ 600 ወር አሰዩ ከ የሻንጣ የተባለው ማለት ነው ታው ያን ዶሩን 700 ወር ነው ደሞዝ እንግዲህ በወርሃዚያ እሽት መዘር ነው እንጂ በኢትዮጵያ 3000 ከዛ እንደዛ በየኔም በሁለተኛው ሀገር እንገባው እና ብዙ ፈተና ገጥሞኛል ለማልፈልጌ ነው በምን ምክንያት ነበር ወደዛ ሄድሽው ሄድኩበት ምክንያት በርግጥ እኔ ያኔ ጉልት ገበያ ሰራ ነበር እዚህ ድንች ገዛለሁ ቃሪያ ምን ይያልኩ ገበያ ነበር መሄድ እና ከቤት ስመለስም ስፌቶችን ሰፋለሁ ጥጦችን ምናምኖችን እየሰራው ነበር እዚሁ ትንሽ ቤትቹ ብሰራም ከድሮ ነው እንትን ያላት እዚቹ ቤት ይሁኝ ማለት ነው ከዛ እንደዛ ስል አንድ ጉረቤት ነበረች እዚህ አዲስ የምትባል እናቴ ላትም እህቴ ላትም ሁሉ ልጆች አሏት ከዛ አረብ ሀገር ነው ሲጀመር እንደው ህልም የለኝም አረብ ሀገር ተዶ ይሰራል ብዬ አላሰብኩ መጨረሻ ላይ እኔ ሞሰብ ይመስለኛል እኔ የሰፋው ዳሪ ሷ ቤዛው አመጥቶ ምናምን ተሄዳለች ጓደኛዬ እዚህ ጉረቤት እትናት እዚህ ዝኛው ክፍል ከዛ እሷ ሰድ በጣም ነው ወዳት እና እሷ ለቤት ብለን ቤተሰብ ተሄዳለች ከዛ ስታድ እኔ እንዴት የኔ ልጅ እኮ ትልእናት ይሄ ህፃን ልጅ እናት የላት እኔ ስህት ጉረቤት አለኝ አይዞሽ እንኳን ትላታለች እናቴን ብትመጣት ይዛታለች እንዴት እንደሱ ብድግ ብሎ ሲሄዱ እኔ ከማናንሽ ነው ለምን ያለልም እኔ እዚህ ገበያ ለገበያ ጣሃይ እየመታኝ ህጀማል ሳራ እንጂ ከጧተማት አላሰብኩትም እንደውም መሄድ አለብኝ ከዛ ተማከረና እኔ ድንይድ በመንግስት ጀመርኩ አዲስ አበባ ሄጃ አክስታለች ነኝ አዲስ አበባ ኩዬ ነበር ሞልቼ ነበር አሁን ለኩዬታ ተጅም ዱባይ መርት ይችላልሽ ይሉኛል መርመራ ላይ አይኔ እዚህ ላይ ችግር አለብሽ ምናምን ብለው ማለት ከዛ ሲባል አራኔ ሲጀመር ሳውዲ ነው መሄድ እንጂ ዱባይ ማለት ዱባይ ደግሞ ያኔ አንዳንድ ችግር ምናምን አለባቸው የሚባሉ ሰዎች ወደ ዱባይ ይሄዱ ነበር ብዙም ጥንቃቄ የለው መርማረው ከዛ ሲባል አይኔማ መሄድ ያለብኝ ካሰብኩ ሳውዲ ነው ጓደኛዬ ነው ሄድሽ ጓደኛዬ ነው ሄድኩት በቃ አዚያቹ ገቤ ድንቸንም ገዘው ምንም አልኩኝ አምስርም አገኘው አስርብርም አገኘው ለፍቼ እንደ ጓደኞች ስቄት ሳስቄ ከወጃ መድብር ወጅ በግሬ ሄጀ ዙሬ በግሬ ተመልሽ በጋሪ ድንችም ጫንኩኝ ሽንኩርትም ጫንኩ እንደ ጋር በስሬ ባራዳም ጉልት ተቀመጥ ነበር አሁን ግን አረባ ጋር ሄድኩ አረባ ጋር ጅም ለውጥ የለውም የላኩት ምለት የለቱ ይበላል ከዛ ምን ነሱ በወጓይ ሰጡሽም ስለዚህ ምንም አማረጨለው ጉልበቴም ብቻርክም ይመጥቻለሁ አሁን ይታወቀኝ ጉልበቴ 24 ሰዓት የቆንኩበት እግረበሽተኛ ማለት ሁኛለሁ ማለት ይችላል ይሄ ራሱ ማለት ነው። እዛም ሄደሽ ሰው ሀገር ተቀይሬ እመጣለሁ ብለሽ የገጠመሽ ነገር ተቃራኒ ነው። እዚም ደግሞ ስራ ራሽን ለመቀየር ጀምረሽ ነበርና ሰው አገር ቤት ላይ ሰርቶ ለመለወጥ ብዙም ፍላጎት የለውምና እዚ ላይ እንደው ምን ታያለሽ? እስኪ ሁለቱንም ስለሰራሽ አንቺ አወዳድርሽ ንገሪኝ። እኔ አሁን ድሮ ማለት ነው ድሮውን እንግዲህ ነግርሻለሁ ትንሽ ነገር ለምሰራው አሁን አረብ ሀገር ይባላል ይከዳል መቼም ይጣራቀመው ይጣራቀማል ማይጣራቀመው ላይ ይጣራቀም ይችላል ይጣራቀም አረብ ሀገር አንስቶ መምጣት ማለት ድንገውነሽ መጣሽ ነው ግን ሀገርሽ ላይ ሰርተሽ የሰራውን ሲስተም ያወቅሽበት የገባሽ ሚያከስርሽንም ሚያዋጣሽንም ከሰራሽበት ሀገር ላይ ለውጣለ ሁለመነሽ እንደሱስ ከሆነ ድረስ ምንም አረጋጭ አሁንም ስመጣ የሁለት ወር ደሞዝ እንደተያዘ ቢሮ በቃ ዙር አማራይ ስላጣው ምንም ላኩኝ ብላቸው ደሞ ለነዚህው ማልክማሉ በስልክ ተገናኝ እንጂ ሀገርሽን በቃ ትሄጂ ሰተጎይም ስኳር ነበረባት ብዙ በሽታ አለባት እና እኔ ስሞትጂ ምናምን የሚል ነገር አላት ከዚያ እኔ እናቴን ማየት ፈልጋለሁ እኔ ቤት አለኝ ልጅ አለኝ ስለዚህ እኔ እናቴን እቼ መንጣት ፈልጋለሁ ይቃማ አሰሩልኝ እንደማልድ ያወኩ ነው ስለማይመችኝ ስለደሞዝም ስለማይሰጡ አልኩኝና ይቃማ ተሰራልኝ መጣው ትኬት ማለት ነው መመለሻ ያን ተሰጠ የመጣው ተደወለልኝ ከዚያ አልመጣ ካላካችሁ እናንተ ፈጣሪያችሁን ተፈራችሁ ላኩልኝ ገንዘቤን ከዚያው እጭ እናቴም ደካማናት መንጣት አልችልም ሌላ ሰራተኛ ፈልጓልኳቸው ካላንቼ ሆነም እናን እንደዚህ ነገር አለ እኔ እስከዛ ድረስም ደሞዜን በቃ ለ3000 ብር እንኳን እንግዲህ በስተመንዝሮ ነው 3000 ምናም ብር የነበረ ያኔ ማለት በኢትዮጵያ የነበረ እና ለነዚያውም እንኳን እንደዚህ ያረጋቸው እናም ስለው ምንም ስለ ገንዘብ እሱ ነሽ አትከራከርና ምን ሰጥሻለ ምናምን አሉ ግን እንደማይሰጡኝ ነው እንኳን መጨመር ቀርቶ ራሱ ደሞዜንም ያወቁት ነው የሚወስዱት ማለት ነው አይሰጡኝም በዚያ ምክንያት መጣው የላኩትም ተበለሻሸ ያመጣውትም አሁንም ተበለሻሽቶ ይኸው ከዱቤ ገብተን ነው የምንሰራ ማለት ነው። ሀገር ላይ ለመኖር አሁን በዱቤ እየመጣሽ ነው የምትሰሪ? አዎ በዱቤ ነው። በቃ የሸቀጥ ስራ ነው ካንዱ ዝምሻውን አስረካቢዎች አሉ አይደል? አዚያ ተረክበሽ ሽጠሽ አሁን እንደዚህ ያየን ስራ ነው የምንሰራው። መነሻ 4000 ምናምን ያኔ ፈቃድ አወጣው እንደዛ በየአመቱ ይኸው 1000 እስከ 1000 ምን ከፍላለን ምን ከፍላለን ግብር ከፍላለን ማለት ነው። በመንግስት ያን ያረግነ ግን የዱቤም እያመጣን እያልን የምንሰራው። እሺ እና አሁን ስራው እንዴት ነው አዋጭነቱ? ስራው ወረት ላለው ሰው በርግጥ ይሰራል። ሄዶ ለሚያመጣ ሰው ጥሩ ነው ቆንጆ ነው ሁሉም እየሰራ ነው። የብድር ተሰሰር እንዲደረግልሽ ሳልጠየቅሽም? አልጠየቅኩም። የበራሴ ወዚ ወንዱ ታንዱ እየተረከብኩ ምንም ይያልኩ ለምሳሌ እንደኔ ያው አገር ላይ መለወስ ሰርቶ ቆንጆ ነው። አገራችን ላይ እኮኛ ሄደን አሁን ዛሬም አንድ ነገር ሳናረግ እኛ ከኛ በኋላ ገብተው
እኛ አረብ ሀገር ደን እኮ ከነሱም እየተረከብን እየሰራን ነው ሀገራቸው ላይ ሰርተው ማለት ነው። ስለዚህ ከሀገር ላይ ሰርተው መለወጥ ደስ ይላል እንደኔ ማለት ነው። ለአሁኑ ያነው አስፋፍቶ መስራት ነው። መለወጥ በሀገር ነው፣ መስራትም በሀገር ነው። የሰው ሀገር ከባድ ነው። እኛን ራሱ እንደ ሰው ራሽን እንኳን ቢያምሽ ምኗት ነው ያመማት ነው የሚሉ ዳሟት አይሉም። ስለዚህ ከሀገራችን ላይ ሰርተን ብንለወጥ በጣም ደስ ይለኛል። እኔም እንግዲህ ያው የነገርኩሽን ነግረሻለሁ። ሰርቶ መለወጥ ያለ በሀገር ነው። አሁን ጤናሽ ምን ሁኔታ ላይ ነው? የጤና ሁኔታ አሁን ቀኝ እግሬ ላይ ዛሬም ያመኛል፣ ራሱ በጣም ያላምጠኛል። ያው ሕክምናም በፊትም ሄጄ ነበር፣ ምንም ሊገለግለኝ አልቻለም። ያው የደም ስሬ ሁኔታ ይመስለኛል። እዚህ ላይ ራሱ ግልጭ ሳይው ጭኔ ላይ የተሳሰረ ይመስለኛል ደም ስሬ ራሱ 24 ሰዓት ቁሜ ስለምሰራበት ማለት ነው። ስለዚህ ተመስገን ነው የምለው አሁን መቼም ስታካሌ መቶ ሀገር ላይ እንደዚህ ከልጅ ከቤተሰብ ጋር መገናኘቱ ተመስገን ነው። አሁን ሻገረው በቃ የሰው ነው አሁን የተዋበው አሁን ከተማው አሁን ቪላ ቤቱ አሁን መኪናው አሁን የራስ አይደል በቃ የሰው ነው አሁን የራስ አይደል በቃ የሰው ነው።